ታዋቂው የምድራችን አሳሽ ክርስቶፎር ኮሎምቦስ ምድርን በሚያስበት ወቅት በ1492 አንድ ደሴት አገኘ። ደሴቷንም ጁዋና አላት። የትላንትና ጁዋና የዛሬዋ ኩባ ናት። ለዛሬ ይዘንላችሁ የቀረብነው ስለ ኩባ ነው። በዝግጅቶቻችን ላይ ሐሳብ አስተያየት እንዲሁም እንድቀርብላችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉ። ላይክ፣ ሼር፣ ሰብስክራይብ እንዲሁም የደወል ምልክት መጫናችሁን አትርሱ። አብራችሁን ቆዩ። ኩባ በመካከለኛው አሜሪካ እንዲሁም በካሪቢያን ሲ፣ በጋልፍ ኦፍ ሜክሲኮ እና በአትላንቲክ ኦሽን መስቀለኛ ላይ ትገኛለች። ኩባ ሲያሚዋን ያገኘችው ደሴቷ ላይ ከመኖሩት ቀደምት ህዝቦች በመጠሯት መጠሪያ በመነሳት ነው። ደሴቷ ላይ የሚኖሩት ቀደምት ህዝቦች ደሴቷን ኩባንስካን በማለት ይጠሯት ነበር፣ ወይንም ኩባናስናን በማለት ይጠሯት ነበር። ኩባ ደሴት በኩባ ደሴት የመጀመሪያው ህዝቦች ታያኖች፣ ሲያኖች እንዲሁም ጓንሳ ታቢያኖች እንደሆኑ ይታወቃል። በጊዜውም 50,000 እስከ 300,000 የሚጠጋ ቁጥር እንደነበራቸው ይገመታል። በኩባ በቅርበት የሚገኙ ደሴት ሀገሮች መሃል ባማስ፣ ሃይቲ፣ ዶም ሲያሚን ደሴት ሀገሮች ይገኛሉ። ኩባ መሃል አንዷ ናት። ኩባ በ19ኛው ክፍለ ዘመን የስኳር ምርት የጀመረችበት ወቅት እንደመሆኑ እንዲሁም በ19ኛው ክፍለ ዘመን የቡና ከፍተኛ አምራች ሀገር በመሆኗ ቀላል የሰራተኛ ኃይልን ለማግኘት በከፍተኛ ሁኔታ የባሪያ ንግድ ውስጥ ተሳትፋለች። ኩባ ባሪያዎቹ ከምዕራብ አፍሪካ እና ከመካከለኛው ምዕራብ አፍሪካ ታመጣ ነበረ። በ1867 ዓ.ም ኩባ የባሪያ ንግድ ማቆማን በይፋ ብታሳውቅም እስከ 1886 ድረስ የባሪያ ንግድ ውስጥ የተሳተፉ የኩባ ድርጅቶች አልተወገዱም ነበር። አሁን ላይ ኩባ ውስጥ 11,239,224 የሚደርሱ የህዝብ ቁጥር እንዳላት ይገመታል። ኩባ ውስጥ ከሚኖሩ ህዝቦች መሀል 60% የካቶሊክ እምነት ተከታይ ናቸው። 5% የፕሮቴስታንት እምነት ተከታይ ናቸው። 1,000,000 የሚደርሱ የኩባ ዜጎች ራሳቸውን አፍሮ ኩባ በማለት ይጠራሉ። 3,000,000 የሚደርሱ የኩባ ዜጎች ደግሞ ሙላቶ ወይንም ሞሲቶ ማለት ራሳቸውን ይጠራሉ። ትርጉሙም ባሪያ ማለት ነው። ኩባ በስፔን ቅኝ መገዛቷን ተከትሎ ኩባ ውስጥ እስፓኒሽ በሰፊው የሚነገር ቋንቋ ነው። የኩባ መገበያያ ሳንቲም የኩባ ፔሶ በመባል ይታወቃል። የኩባ የመሬት ስፋት 109,884 ካሬ ኪሎ ሜትር ነው። የኩባ ዋና ከተማ ሀቫና በመባል ትጠራለች። ሚካኤል ዲያስ ካኔል የወቅቱ የኩባ ፕሬዝዳንት ናቸው። ሳልቫ ዲስ ሜሳ የወቅቱ የኩባ ምክትል ፕሬዝዳንት ናቸው። ውድ ተመልካቾቻችን ለዛሬ ስለ ኩባ ይዘንላችሁ ያቀረብነው ይህንን ይመስላል። ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ላይክ፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። የደወሉን ምልክት ተጫኑልን። በቀጣይ ፕሮግራም በሰፊው ስለ ኩባ
ለሎች ያልተሰሙ መረጃዎችን ዘን እንቀርባለን። ለዛሬው ይህን መስላል። ቸር ቆዩን።